እስራኤል መንገዱ አዲሱ ከመሰራቱ በፊት ምሽቶች ነበሩ ዛለት አካባቢ ምሽቶች ነበሩ ሌሎችም ጋር እንዲሁ ሰራሉ ጽፋሉ ብዙ ስራዎች አሉ ጥሙና ዜማዎችም ሰራሉ ፊውቸር ወደፊት ማድረግ የሚገባኝ ማስበው የለት እንትኔም ብቻ ሞያ ነበረኝ ስሜ ይልማ ነው ይልማ ፈለቀ ሙዚቃን በመቼና እንዴት ጀመርክ? ሙዚቃ በዚህ ቀን ጀመርኩ ብሎ መናገር ይከብዳል። እኔ ሰዎች እንዴት እንደሚፈልጉ አቅርቦ ያወሩታል። ሙዚቃ ውስጥ ከሌለ ሙዚቃ አንተ ማንንም ቢገፈትርም እንትን የሚል ነገር አይደለም። ካለ ውስጥ ገና እንደተፈጠርክም አብረህ የተወለድክ ግን ያንን ለማግኘትም ደግሞ ገና መከራ አለ። መማር አለብህ ወይም ሰዎች እንዲህ ነው እኔ በርግ ቻንሱ አጋጥሞኝ ነው አንድ አገር ለምሳሌ አሁን እንትን ሆነች እንጂ ኤርትራ ውስጥ ድሉ አጋጥሞኝ ነበር ሪነ ግን ሁኔታዎች ደግሞ አልመቻቻሉ ሙዚቃን አርሞኒካ ብቻ ነበር እዛ የምሰራው ኤርትራ ውስጥ ያጋጥመኝ ማህበር ቲያትር አስመራ ማታ የሚባል እዛ ምሽት ክበብ ነበረ እዛ አንዳንድ ስራዎችም ነበሩኝ እና መድረክ ላይም ሰርቻለሁ መድረክ ላይም ተሰርታ ከዛ ግን ከዛ ከነበርኩበት ቦታ እዚህ መኖር አይቻልም ተብዬ ነው ከዛ የተባረረ ነው ማለት ይችላል ታውን እርሶን እዚያ መገናኛ አደባባይ ላይ ይሄንን የጥበብ ማለት ነው ሲያካፍሉ ነው ያገኙት። እንደዚህ አደባባይ ላይ ጥበብን ማካፈል ከጀመሩ ምን ያህል ጊዜ ሆነ? እሱ ካን አሁን ወደ ሁለት አመት እንደዚህ ገደማ ይሆነኛል። በጣም በደንብ ደግሞ ውስጤ ማወቅ አለብኝ የማውቀው ለማወቅ ውስጥ መብሰሬን ራሱ ምል ውስጥ ይነግራል። ለምሳሌ አንተ አንድን ትምህርት ፈተና ለመውሰድ ፈተና መጣ ከመባሉ በፊት ቀደም ብለ ከሰራው የፈተና ለታ ምንም ላንተ ምንም ማለት አይደለም የምታቀው ልክ እንደዛ እኔ ሙዚቃው ስምንት ድምጾችን አዳምጣለሁ ወይ ነው እኔ ራሴን ፈትኛለሁ። ከዛ ደግሞ ህዝቡን ሳየው ጭራሽኑ እኔ ከምጠብቀው ወላይ ነው የሆነ ከተማ ማንተም ከመንታ ከረ
ምክንያቱም የኢትዮጵያ በሙሉ አርቲስት መሆኑ መጀመሪያ ማመን አለበት። አርቲስት ነኝ ከመባሉ በፊት ሰው የኢትዮጵያ ሕዝብ አርቲስት ነው መሆን ማለት ያለበት እኔ በራሴ አመለካከት ነው። ለምን እንዲህ አልክ? ሁሉም አንጎራጓሪ ግባ ቢል ክራር አይጫወት። ክራርም ደግሞ መቆዘሚያ ነበር። አሁን እንደ ኪቦርድ ይሆናል፣ ሲፈልግ ድራም ይሆናል። እንደፈለክ ነው አንተ፣ የውስጡ ነው ያለው ሁሉ ነገር ያለው። እና እዚህ በማደርግበት ጊዜ አደባባይ ላይ ደስ ብሎኝ ነው። በተለይ ህፃናቶች ያሉ እናቶቻቸው ሳያዩ እነሱ አይተው ወይንም ጎትጉተዋቸው በግድ አንገታቸውን ጠምዝዘው የሚያዩ ህፃናቶች ሁሉ ያሳያል። ስለዚህ የጥበብ ጉዳይ ጥበብ በአደባባይ የሚል እዛ ጋር በክመ ዘይ በአደባባይ የሚል ጽሁፍ አለ። በክመ ዘይ በአደባባይ የሚለው በክመ የእንትኑ ስም ነው። በገና ክራር መሃ ዘለቀ ይልማ አውቶሃል ትንሽ እንዲ ፈረንጅ ብቻ አብሪቤሽን ነው። ዘይ ያው የኔ ስም ነው እና እንደዛ ነው። በአደባባይ ይላል። በክመ ዘይ በአደባባይ እንግዲህ እንደዛ። በተለያዩ ዓለማት እንደዚህ የጎዳና ላይ ጥበብ በጣም የተለመደ ነው። በኢትዮጵያ ግን ብዙ የተለመደ አይደለም። እርሶ ደፍሮ ይህንን መጀመሩት በራሱ ይበል የሚያሰኝ ነው። በጣም ደስ ይል። መጀመሪያ ይህ የባህል መሳሪያ እንደ ኢትዮጵያ ደፍረ ልናገርና እንደ ኢትዮጵያ ሕዝብ የተጨቆነና እንደ ክራር የተጨቆነ የለም። ሁለቱ እኩል ናቸው። ምክንያቱም ሁሌ መቆዘሚያ እንጂ እንደ ኪቦርድ መሆን የሚችል የሰውየው ባቴ ይሁን አንቺ ሆዬ እየተባለ መንገድ ላይ ቁልፍ ይበጅል። ጥበብ ምንም መቆለፊያ የለውም። የሚሰራው ነገር ራሱ ውስጥህ መኖር አለ ካለ ራሱ እያበለጸግ ያችን ካገኘ በኋላ ማንም ይሁን ምንም ቢፈልጉ ቢሉ ማንም ምንም አሰማ እና አደባባይ ላይ ነው የወጣሁት። የኢትዮጵያ ሕዝብን ጠንቅቄ ያውቀዋል። እንዲያው ምን ቢኖረኝ ይህንን ጥበብ በተሻለ መልኩ እሰራዋለሁ ብሎ ያስባል። ምክንያቱም በተለያዩ ዓለማት እርስዎን ሊደግፉ የሚችሉ ሰዎች ሊኖሩ ይችላል። እውነት ነው። ስለዚህ ምን አይነት መሳሪያ ቢኖረኝ በተሻለ መልኩ ይህንን ጥበብ ጎዳና ላይ እሰራዋለሁ ብሎ ያስባል? እኔ ማሻሻል የምፈልገው አሁን የበለጠ ይህንን በጣም ማራቀቅ እፈልጋለሁ። ይሄ ያለውን አሁን ያለው እንትን ሌሎች በሙያ ባለሙያዎች ረድተውኝ ይህንን መሳሪያ የበለጠ ማበለጽግበት መንገድ ቢሰጡኝ ያንን ነገር ዲዛይን አውጥቼ ያው ስምንቱ እንዳለ ሆኖ ስምንቱ እንዳለ ያ ቀጥታ እንደ ኪቦርድ እንደ ማንኛውም አንተ መስፈን የምፈልገው ነገር ዘፍናል። ብሔር ብሔረሰቦችን ሁሉ በቃ ሙዚቃ የተባለ ነገር ይሰራል። ይሄ መሳሪያ ቅኝቱ ይሄ ነው ብዬ ለመናገር ያሬድ ራሱ ምን አይነት ቅኝት እንደተጫወተ ያንን ዜማ መልስ እንዲሰጡ እንፈልጋለን። ሰዎች ቅኝቱ ባቲ ነው፣ ቅኝቱ ምንትስ ነው መባል ቅኝቱን ከተባለ እዚህ ውስጥ ነው ያለው ቅኝቱ። ስለዚህ ያንን ነገር የሚረዱኝ ሰዎች ቢኖሩ አብረን ያለኝ ለራሷ ለህዝብ መቅረብ የሚገቡ አሉ ስራዎች፣ ዜማና ግጥሞች በሙሉ ተዘጋጅተው እሰማቸዋለሁ። የራሴ ስራዎች ከሌላው አንዱ ግጥም ከሌላው ግጥም ጋር ምንም አይነት ግንኙነት የለውም። Let's go, I'm up for it. Let's go, I'm up for it.
መሳሪያዋ ብቻ አንድ ነገር ያጫውቱኝና መሳሪያዋ እንዴት እንደተሰራችና የመሳሪያዋን አይነት ብቻ አዛን ጨርሳለሁ። መሳሪያው ራሱ የቻለ ክራር ነገር የመሳሪያ ክራር ነው። ግን ላው ላይ ያው የቴክኖሎጂ እንትኖች ግንኙነት እንዲኖራቸው እነዚህ የድምጽ መስጫና አሁን ብልሽት ስላለበት ነው እንጂ ይሄኛው ቮሊዩሙን የሚያስተካክልና ድምጽ ይሄኛው ስፒከሩ ነው። ያው ከዚህ ጋራ በመሰራበት ጊዜ ያው ተቀርቶ እንደ ኦርኬስትራ የተደረገውን ያው የተላለፈበት ነው በዚህ እና ይሄ ክራር ነው። ግን ዲዛይኑ የሚለየው የራሴ የሆነ 8 ቀዳዳዎችን እዚህ ጋር አራቱን በዚህ አራቱን በዛ ብሔራዊ ቲያትር ነው ያሰራሁት ነው ይሄን። አሁንም ይሄንን ተለቅ ያለ ወይንም መለስ ያለ እንግዲህ ሁኔታዎች በሚያጋጥሙን ጊዜ ወደፊት ከእግዚአብሔር ጋር የሚሰሩ ነገሮችን ለመስራት በጣም ዝግጁ ነኝ። እንግዲህ ሞት የተባለው አትሌት ከመቅለቡ በፊት ፈጠን ብሉ የሚመለከታቸው ሰዎች ደስ ይለኛል። አለዛም ደግሞ ይህን ያህል ከሰራው በቂ ነው የዓለም ላይ የሚደነቁ አያቸዋለሁ። እኔ ግን እኔ እይታዬ ትንሽ ይለያል ይመስለኛል። አንድን ነገር ከሀገሬ ጋር ብሰራውስ ብዬ ነው ያደረኩ ያለው። የራሴ የሆነ አገራዊ ስራዎች አሉ፣ ባህላዊ ሁሉ ነገር አለኝ። እግዚአብሔር እንግዲህ እሺ፣ በጣም አመሰግናለሁ። አክብረው በነው ንዋቢ ለማድረግ ፈቃደኛ ስለሆኑ ከልብ አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይርዳ። በርታ በርታ በርታ። አካላይነትን ካላድብ ዛሽ ፍቅርሽ ቢረታ ከመነ ወደድኩሽ ከመነ ትሰማኝ ክብረተሰማ ረንደትንና ልብሽ ልብን ቀማ ልብሽ ልብን ቀማ እየየው ናሞ እየየው ድማሮ እየየው ድማሮ እየየው ድማሮ እየየው ናሞ እየየው ድማሮ እየየው አልታወቀም
ያንቺ ተደብቆ I'm not alone.
ይመጣል ወይቻም ተረክ ይመጣል ይናው ተንብቁ ተንቹ ወይቻም ተረክ ይመጣል ወይቻም ተረክ አመታት እኮ ይመጣሉ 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 አመታቶቹ Scams, hitting the licks in the band. Legacy.